ሰላም ጤና ይስጥልን የተወደዳችሁ የቤተሰብ ቤተሰቦች የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን አብራችሁን ቆዩ። የኢትዮጵያ መንግስትና ህወሓት ያደረጉት ያለውን ውጊያ እንዲያቆሙ የአፍሪካ ህብረት ኮሚሽን ጠየቀ። የኮሚሽኑ የአፍሪካ ቀንድ ከፍተኛ ተወካይ ኦባሳንጆ የመንግስትንና ህወሓትን አመራሮች ማነጋገራቸውን ካስታወቁ በኋላ መግለጫ አውጥቷል። የቀድሞው የናይጄሪያ ፕሬዝዳንትና የወቅቱ የአፍሪካ ቀንድ ከፍተኛ ተወካይ ሁሉም ወገኖች ወታደራዊ ፍልሚያውን እንዲያቆሙ ጠይቀዋል። ከመንግስትም ሆነ ሽብርተኛ ተብሎ ከተፈረጀ ህወሓት በኩል የሰላም ፍላጎት መኖራቸውን የገለጹት ከፍተኛ ተወካዩ የሰላም መንገዱ ምን ይሆን የሚለው ጉዳይ ግን ልዩነታቸው እንደሆነ ጠቅሷል። ኦባሳንጆ ውጊያው ከቆመ የንግግር ዕድል እንደሚኖር የገለጸ ሲሆን አሁን ባለው ሁኔታ ውጊያ እየተደረገ ግን ለመነጋገር አመቺ እንዳልሆነ ተናግረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር የአፍሪካ ቀንድ ከፍተኛ ተወካዩ የኦሮሚያና የአማራ ክልል አመራሮችን ማግኘታቸውን ገልጸው በቀጣይ ወደ ኢትዮጵያ ሲመለሱም የአፋር ክልል አመራሮችን እንደሚያገኙ ገልጿል። ከዚህ ባለፈም ይህ የማሸማገል ስራ እንዲሳካ ቁርጠኛ እንደሆነ የገለጹት ኦባሳንጆ የኬንያ፣ ኡጋንዳ፣ ጅቡቲ፣ ደቡብ ሱዳን፣ ሶማሊያና ሱዳን መሪዎችን ማግኘታቸውን አስታውቋል። ከዛሬ ጀምሮ ለተከታታይ 10 ቀናት እድሜያቸው 12 እና ከዚያ በላይ የሆኑ የህብረተሰብ ክፍሎች የኮቪድ-19 ክትባት በዘመቻ እንደሚሰጥ የአዲስ አበባ ከተማ ጤና ቢሮ አስታወቀ። ከዛሬ ሰኞ ህዳር 6 እስከ ህዳር 15 በሚካሄደው ሀገር አቀፍ የኮቪድ-19 ክትባት ዘመቻ እድሜው ከ12 በላይ የሆኑ በአቅራቢያቸው በሚገኝ ጤና ጣቢያ በመሄድ ክትባቱን መውሰድ እንደሚችሉ የቢሮ ኃላፊው ዶክተር ዮሐንስ ጫላ አስታውቋል። ከጤና ጣቢያዎች በተጨማሪም የክትባቱን ተደራሽነት ለማስፋት በትልልቅ የገበያ ቦታዎች፣ ሞሎች፣ በባንኮች፣ በትራንስፖርት መናኸሪያዎች፣ በኢንዱስትሪ ፓርክና በሌሎች በተመረጡ ቦታዎች ይሰጣል ብለዋል። በአዲስ አበባ ከተማ ደረጃ እስካሁን ከግማሽ ሚሊዮን በላይ ነዋሪዎች የኮቪድ-19 ክትባት የተሰጠ ሲሆን ለ10 ቀናት በሚካሄደው የክትባት ዘመቻ ከአንድ ሚሊዮን በላይ ለሚሆኑ የከተማ ነዋሪዎች ተጠቃሚ ይሆናሉ ተብሏል። ጅቡቲ በጎረቤት ሀገር ላይ ለሚፈጸም ወታደራዊ ጣልቃ ገብነት መጠቀሚያ እንደማትሆን አስታወቀች። የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ ሀገራቸው ጅቡቲ በጎረቤቶቿ ላይ ለሚፈጸም ጣልቃ ገብነት ግዛቷ መጠቀሚያ እንደማይሆን አሳውቀዋል። ይህ የሚኒስትሩ አስተያየት የመጣው አንድ ጅቡቲ ውስጥ የሚገኙ የአሜሪካ ጦር ከፍተኛ ወታደራዊ ጄኔራል ዊሊያም ዛና በኢትዮጵያ ቀውስ የሚከሰት ከሆነ የአሜሪካ ወታደሮች ከዚህ ምላሽ ይሰጣሉ በማለት ከተናገሩ በኋላ ነው። የጅቡቲ ውጭ ጉዳይ ሚኒስትር አንዳንዶች የጅቡቲ ግዛት በጎረቤት ሀገራት ላይ ለሚፈጸም ወታደራዊ ጣልቃ ገብነት ጥቅም ላይ ሊውል ይችላል ሲሉ ስጋታቸውን ገልጸዋል በማለት የጄኔራሉን ንግግር ተከትሎ የተፈጠረውን ስሜት እየጠቀሱ ሲሆን ይህ እንደማይሆን አስረግጠው ተናግረዋል። መሐመድ አሊ ዩሱፍ ጅቡቲ ከጎረቤቶቹ ጋር ትስስር ያለው የጅቡቲ መንግስት ይህ እንዲሆን አይፈቅድም ሲሉ ገልጸዋል። ለቀይ ባህር ስልታዊ መተላለፊያ በሆነችው ጅቡቲ ውስጥ የጦር ሰፈርና ወታደሮች ካሏቸው ሀገራት መካከል አንዷ የሆነችው አሜሪካ በኢትዮጵያ ውስጥ ቀውስ የሚፈጠር ከሆነ ወታደሮቿ ምላሽ እንደሚሰጡ ጅቡቲ ባሉት ጄኔራሉ አማካኝነት መግለጿ ይታወሳል። ተመድ በኢትዮጵያ ጦርነት እየተባባሰ ባለበት አካባቢዎች የሰብአዊ እርዳታ የሚውል 40 ሚሊዮን ዶላር የእርዳታ ገንዘብ ድጋፍ መመደቡን አስታወቀ። የተባበሩት መንግስታት ድርጅት በኢትዮጵያ ጦርነት እየተባባሰ ባለበት አካባቢዎች የነፍስ አድን የሰብአዊ እርዳታ የሚውል 40 ሚሊዮን ዶላር የእርዳታ ገንዘብ ድጋፍ መመደቡን ዛሬ አስታውቋል። የገንዘብ ድጋፉ ትግራይ ክልልን ጨምሮ በጦርነቱ የተጎዱ የሰሜን ኢትዮጵያ ክፍልና ድርቅ ለተከሰተበት ደቡባዊ የሀገሪቱ ክፍል አስቀድሞ ምላሽ ለመስጠት ታስቦ የተለገሰ መሆኑን የመንግስታቱ ድርጅት የእርዳታ ኃላፊ ማርቲን ግሪፊትስ ተናግረዋል። ነገር ግን በትግራይ ክልል የተፈጠረውን ቀውስ ለመደገፍ የሚያስፈልገውን የ350 ሚሊዮን ዶላር ድጋፍ ጨምሮ በመላው ኢትዮጵያ ለሚከናወኑ የሰብአዊ ድጋፍ ተግባራት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ክፍተት እንዳጋጠማቸው ኃላፊው ገልጸዋል። በቅርቡ ወደ ኢትዮጵያ ተጉዘው የተመለሱት ግሪፊትስ በሰሜን ኢትዮጵያ የሰብአዊ ቀውሱ ከጊዜ ወደ ጊዜ እየተባባሰ ሄዶ በሚሊዮኖች የሚቆጠሩ ሰዎች የህይወታቸው አደገኛ ጠርዝ ላይ ይገኛሉ ብለዋል። በመላው ሀገሪቱ መሰረታዊ ፍላጎቶች እየጨመረ መምጣቱንም ተናግረዋል። ለአስቸኳይ የሰብአዊ እርዳታ አቅርቦቱ የተመደበው ገንዘብ 25 ሚሊዮን ዶላር አዲስ ጥሬ ገንዘብ ከመንግስታቱ ድርጅት ማዕከላዊ የአደጋ ጊዜ ምላሽ ፈንድ የተገኘ መሆኑን የጠቆሙት ኃላፊው የቀረው 15 ሚሊዮን ዶላር ደግሞ ተቀማጭነቱን ሀገር ውስጥ ካደረገ የሰብአዊ ረድኤት ገንዘብ አቅራቢ የተገኘ መሆኑን ተናግረዋል።
ገንዘቡ በትግራይ አማራና አፋር ክልሎች በግጭቱ ለተጎዱ ወገኖች ከለላና የነፍስ አድን ድጋፍ ይውላል መባሉን ዶቼ ቬሌ ዘግቧል። የገንዘብ ድጋፉ በተጨማሪም በደርቅ በተጎዱት የደቡባዊ ሶማሌና የኦሮሚያ ክልሎች የመጠጥ ውሃ አቅርቦቱን ጨምሮ እንደ ኮሌራ ያሉ የውሃ ወለድ በሽታዎችን ለመከላከል እንዲሁም ለእንስሳት መኖ አቅርቦት እንደሚውል ተመላክቷል። የኤርትራው ገዢ ፓርቲ ዋና ጸሐፊ ከዚህ ዓለም በሞት ተለዩ። የኤርትራ ገዢ ፓርቲ ህዝባዊ ግንባር ለዲሞክራሲና ፍትህ ወይም ህግደፍ ዋና ጸሐፊ በ74 ዓመታቸው ከዚህ ዓለም በሞት መለየታቸውን የኤርትራ ማስታወቂያ ሚኒስቴር አስታውቋል። ሚኒስትሩ አቶ የማነ ገብረ መስቀል በይፋዊ የትዊተር ገጻቸው ላይ እንደገለጹት ከህግደፍ መስራቾች መካከል አንዱ የነበሩትና እስከ ቅርብ ጊዜ ድረስ ዋና ጸሐፊ በመሆን ሲያገለግሉ የነበሩት አቶ አላሚን መሐመድ ሰይድ ከዚህ ዓለም በሞት ተለይተዋል። ባለስልጣኑ ለስራ በሄዱበት ሳውዲ አረቢያ በድንገት ማረፋቸውን ነው የኤርትራ መንግስት የገለጸው። አቶ አላሚን መሐመድ ሰይድ በግንባሩ የተለያዩ ኃላፊነቶች የነበሯቸው ሲሆን እንደ ኢትዮጵያና ቁጣተር ከ1977 እስከ 1987 የግንባሩ የውጭ ግንኙነት ኃላፊ በመሆን አገልግለዋል። አላሚን መሐመድ ከግንባሩ መስራቾች አንዱ ሲሆኑ ትግሉን የተቀላቀሉት በአውሮፓውያኑ 1966 ነበር። የቀድሞ የሊቢያ መሪ ማዕመር ጋዳፊ ልጅ ሰይፍ አልኢስላም ጋዳፊ በቀጣይ ወር በሀገሪቱ በሚካሄደው ምርጫ እንደሚሳተፍ ተገለጸ። የሀገሪቱ ምርጫ ኮሚሽን ባለስልጣን እንደገለጹት ታህሳስ 24 ቀን በሊቢያ በሚካሄደው ፕሬዝዳንታዊ ምርጫ እጩ በመሆን ከተመዘገቡት መካከል የቀድሞ የሊቢያ መሪ ሙአመር ጋዳፊ ልጅ ሰይፍ አልኢስላም ጋዳፊ አንዱ ነው። የ49 ዓመቱ የጋዳፊ ልጅ ዛሬ በሀገሪቱ ደቡባዊ ክፍል በምትገኘው ሴብሃ ከተማ ለፕሬዝዳንትነት ለመወዳደር እጩ ሆኖ ሲፈርም ታይቷል ተብሏል። የሀገሪቱ ምስራቃዊ ክፍል ጦር አዛዥ ካሊፋ ሀፍታር እንዲሁም ጠቅላይ ሚኒስትር አልዲቤይ ባህና የፓርላማ አፈጉባኤው አጉሊያ ሳሌህ ለምርጫው ከሚወዳደሩት መካከል እንደሚገኙበት ተጠቅሷል። የሊቢያው የቀድሞው መሪ ማዕመር ጋዳፊ ልጅ ሰይፍ አልኢስላም ጋዳፊ እንደ ኢሮፓያን አቆጣጠር በ2011 አባቱ በኔቶ መራሽ ተልእኮ ከመገደላቸው በፊት ሁነኛ የሀገሪቱ ሰው እንደነበር ይገለጻል። ሊቢያ እንደ ኢሮፓያን አቆጣጠር ከ2011 ጀምሮ በእርስ በርስ ጦርነት እየታመሰች ሲሆን በፈረንጆቹ ታህሳስ 24 የሚካሄደው ምርጫ ግን ከ10 ዓመታት በኋላ ሀገሪቱን ወደ ሰላም ይመልሳል የሚል ተስፋ ተጥሎበታል። በኔቶ የተመራውና ሙአማር ጋዳፊን ከስልጣን ያስወገደው ተልእኮ በበርካቶች እንደ ስህተት ሲወሰድ የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማም ትልቅ ስህተት እንደነበር መግለጻቸው ይታወሳል። የጋዳፊ ልጅ ሰይፍ አልኢስላም ጋዳፊ ላለፉት 10 ዓመታት ከሊቢያ ሕዝብ ተሰውረው መቆየቱን ከኒውዮርክ ታይምስ ጋር ባደረገው ቃለ ምልልስ ገልጾ ነበር። በሶማሊያ 2 የኡጋንዳ ወታደሮች የሞት ፍርድ ተፈረደባቸው። በሶማሊያ ከሚገኙ የአፍሪካ ህብረት ወታደሮች ጋር በማገልገል ላይ ያሉ 5 የዩጋንዳ ወታደሮች በነሐሴ ወር 7 ሰላማዊ ሰዎችን በመግደል ጥፋተኛ ተብለዋል። ከወታደሮቹ መካከል 2ቱ የሞት ቅጣት የተፈረደባቸው ሲሆን 3ቱ ወታደሮች ደግሞ በ39 ዓመታት እስር እንዲቀጡ ውሳኔ ተላልፎባቸዋል። 3ቱ ግለሰቦች የእስር ጊዜያቸውን እንዳጠናቀቁ ወደ ዩጋንዳ ይመለሳሉ ተብለዋል። በሶማሊያ ጎል ወይን በወታደሮችና በአልሸባብ ታጣቂዎች መካከል በነበረ የተኩስ ልውውጥ ንጹሐን በህገወጥ መንገድ መገደላቸውን የአፍሪካ ህብረት መግለጹ ይታወሳል። የአፍሪካ ህብረት የአሚሶም ጦር በሶማሊያ ያለፉትን 14 ዓመታት ቆይታ አድርጓል። ከአሚሶም 20,000 ወታደሮች ውስጥ 1/3 የኡጋንዳ ወታደሮች ናቸው። በወታደራዊ ፍርድ ቤት ውሳኔ መደሰታቸውን የተጎጂዎቹ ቤተሰቦች ተናግረዋል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።